الحمد لله ذي الإنعام الملك القدوس السلام، وأشهد أن لا إله إلا الله وحده لا شريك له، وسع كل شيء رحمة وعلما، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، فاتقوا الله أيها المسلمون وارجوا رحمته، ولا تيأسوا من روح الله، فإن رحمة الله قريب من المحسنين. يا الله باركوي الله تبارك وتعالى هلم يتم هنا تشوفروت يزاتشونم تعززو يكلكلاتشونم تكلكلو. يا الله تبارك وتعالى رحمة لمؤمنوت كرب دهونا وكو كالله رحمتم مشيم تسفاك كرتو نهو قرآن بمن قراب بسكزي ያለፉ ህዝቦችን ታሪክ ጥሳ በመናተናበት ጊዜ የነቢያት ህይወት በደስታም በሐዘንም የተሞላ ነበር። ነገር ግን በአላህ የተማመነ ሁሌ ሐዘንና ችግር ላይ አይቆይም። ከችግር በኋላ ድሎታል፣ ከሐዘን በኋላ ደስታል። አላህ ተባረከ ወተዓላ የነቢያትን ታሪክ ቁርአን ላይ በብዛት የዘረዘረበት አንዱ ምክንያት የነቢያት ተከታይ የሆኑ በአላህ የሚያምኑ ሰዎች በሚደርስባቸው ችግርና አደጋ ሙሲባ እንዲጽናኑና ተስፋ ከመቁረጥ እንዲጠነቀቁ። ቁርአን ላይ በብዛት ከተነሱ ታሪኮች መሃል አንዱ የኢብራሂም ዓለይሂ ሰላም ታሪክ። ወደ ተውሂድ በመጣራታቸው ምክንያት እሳት ላይ ተጥለዋል። ተራ እሳትም አይደለም። ለረጅም ቀናት ሓጃ ያለበት ሁሉ ሓጃው እንዲወጣለት ማገዶ በማቅረብ ተስሎ የተዘጋጀ ከባድ እሳት ነው። እዛ ላይ ሲጥሏቸው የሰው ልጅ እዛ ላይ ተጥሎ ይድናል ተብሎ አይጠበቅም። ነገር ግን አላህ ተባረከ ወተዓላ እሳትን ሰላም ሁኚ ብሏት እሳት ውስጥ ከተጣሉ በኋላም አላህ ኢብራሂምን ከእሳት ውስጥ በሰላም እንዲወጡ አድርጓቸው። የነቢዩላህ ሙሳ እናት ልጃቸውን በማጣታቸው ምክንያት አዝነዋል፣ ተጨንቀዋል። በጊዜው ፍርዓውን የሚባለው አነ ረብኩም ለአዕላ ሚለው አምባገነን በዚህ ዘመን የሚወለድ ወንድ ልጅ አለ ያንተን ንግስና የሚቀማ ነውና ወንድ ልጅ በተወለደ ቁጥር መግደል አለብህ ብለውት ስለነበር ጠንቋዮች ሙሳ የተወለዱት በዚያ ጊዜ ነበርና አላህ ተባረከ ወተዓላ የሙሳን እናት ተወለድሽው በኋላ ወንዝ ላይ ወስደሽ ጣዩ፣ አጠዋለሁ ብለሽ አትስጊ፣ ወደ አንቺ እንመልሰዋለን። መመለስ ብቻም አይደለም ረሱል ነቢይ እናደርገዋለን ብሏታል። በጭንቅና በመከራ ጊዜ የተወለደ ልጅ ይባስ ብሎም ጫካ ላይ ወንዝ ላይ የተጣለ ልጅ በአላህ ተባረከ ወተዓላ ፈቃድ ከችግር ከጭንቅ በኋላ ፈረጅ ደስታ ስላለ ተመልሶ ከእናቱ እንዲገናኝ አላህ አድርገዋል። አትፍሪ አትጨነቂ፣ ወደ አንቺ እንመልሰዋለን፣ ረሱልም እናደርገዋለን ባላት መሰረት ልጇን መልሳ ታቅፋለች። እሷው እንድታጠባው ተደርጓል። መጨረሻ ላይም ሊገድለው ይፈልገው የነበረው ፍርዓውን ቤት ውስጥ አድጓል። ነቢይም ሆኖ በርካታ ተከታይ ያለው ነቢይ መሆን ችሏል። ወሀከዛ ሁሌም ከችግር በኋላ ደስታል። ነገር ግን ሶብር ካደረገን፣ አላህን ተባረከ ወተዓላ ከያዘን፣ በአላህ ተባረከ ወተዓላ የተማመነ አላህ አለኝ ያለ በተስፋ ልቡ የተሞላ የአዱንያ ጋራዎች በሙሉ ላዩ ላይ ቢጫኑበት መውጫን አያጣም። ወሀከዛ ነቢዩላህ ዩኑስ ህዝቦቻቸውን ሲያስተምሩ ቆይተው መልስ ባጡ ጊዜ፣ ህዝቦቻቸው ባስቸገሯቸው ጊዜ ተስፋ ቆርጠው ወደ ሌላ ሀገር ለመሄድ ባህር ላይ የተጓዙ ሳለ መርከቡ ሞልቶ ሰው መቀነስ ስለነበረበት እጣ ተጥሎ በተደጋጋሚ የጣሳቸው ላይ ወጥተው ባህር ላይ ተጥላ አሳ ነባሪ ውጧቸው። የባህር ጨለማ፣ የሌሊት ጨለማ፣ የአሳ ነባሪ ሆድ ውስጥ ጨለማዎች ውስጥ ሆነው ላኢላሀ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን ባሉ ጊዜ አላህ ተባረከ ወተዓላ ከዚህ ሁሉ ድርብርብ ጨለማና ጭንቅ ውስጥ አውጥቷቸው። በዚህም አላበቃ፣ ተስፋ አስቆርጠዋቸው ትተዋቸው ሄደው የነበሩ ህዝቦችም ሲመለሱ ከመቶ ሺህ በላይ የነበሩ ተከታዮች አምነው እሳቸውን ተከተለዋል። ባህር ውስጥ ሰምቶ አሳነባሪ ውጦት የነበረን ሰው እንኳ አላህ ተባረከ ወተዓላ ከጭንቅ ገላግሎ ያሰበውን አሳክቶለት ህዝቦቹ
እንዲከተሉት አድርጓል። ልጁን አጥቶ አይኑንም ጭምር አጥቶ ከረጅም ጊዜ በኋላ አላህ ተባረከ ወተዓላ አይኑንም የመለሰለት ልጁንም የመለሰለት ታሪክም ቁርአን ላይ ተዳስሷል። የዩሱፍ አባት ናቸው ያዕቁብ አለይሂ ሰላም። ከልጆቻቸው ሁሉ ይበልጥ የሚወዱት ዩሱፍ ተኩላ ሳይበላው ተኩላ በልቶታል ብለው ወንድሞቹ ጉድጓድ ውስጥ ለውት፣ ነገር ግን የአላህ ነቢይ እንዲሆኑ መሪ ገዥ እንዲሆኑ አላህ ይፈልግ ስለነበረ በማይታሰብ መልኩ ከጥልቅ ጉድጓድ ውስጥ እንዲወጡ አላህ አድርጓል። ከዛ በኋላም ነቢይ ሆነዋል። ልጃቸውን በማጣት ምክንያት ሲያለቅሱ አይናቸው የጠፋው አባት ያዕቁብም ከልጃቸው ጋር በሰላም ተገናኝተዋል፣ አይናቸውም ተመልሷል። ወሀከዛ በተለያየ መልኩ አላህ የሰው ልጆችን ይፈትናል። ትንሽ ፈትኖ ከጊዜ በኋላ ብዙ ማስደሰትን ስለሚፈልግ ትንሽ አሳቶ ወስዶ መልሶ ብዙ መስጠት ስለሚፈልግ ይሄን ለማግኘት ከኛ የሚጠበቀው በአላህ መመካት፣ እምነት ላይ መጽናት፣ ተወኩልን ማጠንከር። አላህ ተባረከ ወተዓላ የሰው ልጆች ላይ እንዲሆኑ የከተባቸው ነገሮች በሙሉ ለበጎ ለኸይር እንደሆነ በማመን የሰው ልጅን የሚገጥሙ ነገሮች በሙሉ በተለይ ሙእሚንን ለሱ ኸይር ነው። እሱ ቢያውቅም ባያውቅም ተብሎ አለማወቃችን አንዳንድ ህይወታችን ላይ የሚገጥሙን ነገሮችን እንድንጠላቸው ሊያደርግ በጭራሽ አይገባም። አላህ ለሰው ልጆች እናት ለልጆቿ ከምታዝነው በላይ አዛኝ እንደሆነ ነቢያችን ሰለላሁ ዐለይሂ ወሰለም ተናግሯል። እናቴ እኔን የሚጎዳ ነገር አታደርግም ብለን ለእናት ድርጊት እጅ እንደምንሰጠው ከዛ በላይ ለአላህ ውሳኔዎችና ቀዳዎች እጅግር ልንሰጥ፣ ሁሉም ለኸይር ነው ልንል፣ ከሚደርሱብን ነገሮች ሁሉ ትምህርት ልንወስድ፣ እኛው በሠራ ነው ብለን ወደ ራሳችን ልንመለስ ይገባን። የአላህን ጌትነት ወድጄ ተቀብያለሁ፣ ለውሳኔውም እጅግሬን ሰጥቻለሁ፣ እስልምናንም እንደ ሃይማኖት እንደ ዲን መርጫለሁ፣ ከአላህ ውጭ ወዴትም አንሄድም ብለን ውስጣችን በደስታ ሊሞላ ይገባናል። ይሄኔ ቀጣዩ ኸይርና ያማረ ይሆናል። أقول هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله الصمد، وأشهد أن لا إله إلا الله الرحيم الودود، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وإخوانه، ما بعد. نزهو قرآن لي كتنقرون كتنقرنا كما كرابو هالا دل دستان دال كم يأسايو تاريكوش مهلاندو የነቢዩ ላህ አዩብ ታሪክም ለረዥም ጊዜ በህመም ተሰቃይተው ሀብታቸውን ልጆቻቸውን አጥተዋል። ስቃይ ሲበረተባቸው ያፈሩትን ሀብት ንብረት የወለዷቸው ልጆቻቸውን ሲያጡ መከራው በበረታ ጊዜ እጃቸውን አንስተው ረቢ ኢኒ መሰኒ ዱር ወአንተ አርሐሙ ራሒሚን በላ፣ ችግር ደርሶብኛል ጌታዬ ሆይ አንተ ደግሞ የአዛኞች ሁሉ አዛኝ ነህ ብላ ያሉበትን ችግር በመግለጽ የአላህን አዛኝነት ማወቃቸውን በመግለጽ ከሰማይ ወዲያውኑ መልስ መጥቷል። ፈስተጀብና ለህ ፈከሸፍና ማ ቢሂ ሚን ዱር ብላ፣ እሺ ያልነው መልስ ሰጠነው፣ የነበረበትን መከራና ስቃይ ዞር አደረግንለት ብላ፣ ቤተሰቦቹንም ንብረቱንም እጥፍ አድርገን ሰጠነው ብላ፣ ያጡትን ቤተሰብ ያጡትን ንብረት እጥፍ አድርጎ አላህ መልሶላቸው ዓፊያቸውን መልሶላቸው። ይህ የሆነው ግን በሶብር ኒዕመል ዐብዱ ኢነሁ አዋብ ብሎ አላህ መስክሮላቸው። አዩብ ተፈተን፣ መከራ ስቃይ በዘበት። የመከራው የስቃዩ አይነትም የተለያየና ብዙ ነበረ። ሆኖም ሳለ ግን ምንኛ ያማረ ባሪያ ነው አላ። በሙሲባም ጊዜ ምንኛ ያማረ ባሪያ ነው ብሎ ነው አላህ ያደነቃቸው። ትንሽ ሙሲባ ሲደርስብን አላህ እንረሳ። የደረሰብንን ትንሹን ሙሲባ የዓለም ሙሲባ ሁሉ እኛ ላይ እንደተጫነ አድርገን ልንቆጥረው በጭራሽ አይገባም። ምንም የአደጋው የችግሩ የበላው ጊዜው ቢረዝም ሌሊቱ ምንም ቢረዝም ንጋት እንደሚከተለው ሁሉ ከችግር በኋላም ከሐዘን በኋላም ደስታ ሰላማል። ልጅ አጥቶ የተቸገሩ ነቢያትም አሉ። ታሪካቸው ላይ የአላህን ተባረከ ወተዓላ ረሕመት ይጠብቁ እንደነበረ፣ ተስፋ እንዳልቆረጡ፣ አላህን ይማጸኑ እንደነበረ የሚያሳዩ ታሪኮች። ከእነዚህም አንዱ ዘከርያ ናቸው። ኢብራሂምም እዚህ ውስጥ የሚጠቀሰው ናቸው። ከሳራ ከባለቤታቸው ከዘጠና ዓመት በኋላ ከመቶ ዓመት በኋላ ተብሏል አላህ ልጅ ሰጥቷቸው ረቢ ላ ተደርኒ ፈርዳ ወአንተ ኸይሩል ዋሪሲን በላ፣ ጌታዬ ሆይ ብቸኛ አታድርገኝ፣ ነቢይነትን ከእኔ ተቀበለው ህዝብን የሚመሩ ልጆችን ስጠኝ ብለው ዱዓ አድርጋ ወዲያውኑ አላህ ተባረከ ወተዓላ እሺ ብሏቸው
ووهبنا له يحيى لجي سدها لسيبالو انديت نو لجي ميستني مولد مالچلبت ادمي لاي درشي ساله هلو بلا نغرغن لا الله ميكبدو نغر يلم تبلا انه لزكريا لابراهيم لسارة ارمياچو كغفا بوحال كنغدي لجي ايولدم يبالبت ادمي لاي لدرسه سو لجي سدو الله تبارك وتعالى مكراوچ مصيباوچ بغله حيوتم لاي هون با حزبنا وهغب درجام يهون ያሉ ሙሲባዎችን ችግሮችን አላህ ተባረከ ወተዓላ ማስወገድ ይችላል። ለአላህ የሚሳነው ነገር የለም። ከፊትም ከኋላም ከግራም ከቀኝም ባደጋ እንኳን ብንከበብ አንድ ብቻኛ በር አለ ያላህ በር። በዛ በር በኩል እንድሾል ከአላህ ያደርገኛል እንል ይገባል። ሙሳ አለይሂ ሰላም ፈርዖን አዳሲ ያደርጋቸው ቆይቶ መጨረሻ ላይም ያሉ ሰራዊቶቹን አሰባስቦ ባንድ ቀን እንጨርሳቸው ብሎ ፍቅድ ባወጣ ጊዜ አላህ ለሙሳ ነግሯቸው አማኞችን ይዘው ከግብጽ ለመውጣት ሙከራ አድርገዋል። ነገር ግን ኮሃላቸው ጅግበታም ብዙ ሰራዊቶችን አስከትሎ ፈርዖን ተከትሏቸው ከፊት ለፊታቸው ደግሞ ባህር ገጥሟቸው በሁለቱ መካከለ ገብተው መሄጃ ደፍቷቸው ተስፋ ቆርጠዋል አማኞች። ኢና ለሙድርኩን ብላ መያዛችን ነው ማለቃችን ነው ብላ ነገር ግን በየቂን በኢማን በተወኩል የተሞሉት ሙሳ አለይሂ ሰላም قال كلا لا بجرش ጥቃት አይደርስብንም ለምን ካልክ ኢነ ማዕያ ربي ከኔ ጋር ጌታ ያለ ኮሃላ ፈርዖን አንባገነኑ انا ربكم الاعلى የሚለው ፈርዖን ከሰራዊቶቹ ጋር ቢከተለን ከፊት ለፊት ባህር ቢከለለን እንኳ አላህ ከኔ ጋር አለ አላህ ካንተ ጋር ካለ የዓለም ህዝብ በሙሉ ወደ አንተ ቀስቱን ቢወረውር ጥቃት ሊያደርስብህ አይችል። አላህ ያድነሃል ያወጣህ። አላህ ተባረከ ወተዓላ በሱ ያመንን በሱ የተመካን በሱ የተብቃቃን አይጥልምና በያዝከው በትር ባህሩን መታ አርገው ብሏቸዋል ሙሳ። ባህሩ መታ ሲደረግ 12 መንገዶች ተፈጠሩ። ከሙሳ ጋር የነበሩ 12 ነገዶች በየመሪያቸው የተመሩ ባህሩን አቋርጠው መሻገር ተችለዋል። ውሃ ከየትኛውም አማኝ በጭንቅ በመከራ ጊዜ በአላህ ከተብቃቃ አላህ አለኝ ካለ መውጫ ያገኛል። የነቢያት ህይወት እንደዚህ ደስታና ሀዘን ድሎትና ችግር የተሞላበት ነው። ለነቢያት ህይወት ካልጠራች ሰላም ካልሆነች ለኛ በወንጀል ለተሞላን የሰው ልጆች ህይወት ሰላም ልትሆን አትችልም። በተለያየ መልኩ ህይወትን የሚያደፈርሱ የሚረብሹ ሰላም የሚያሳጡ ነገሮች ሊገጥሙን ይችላሉ። ይህኔ ማድረግ ያለብን መሰበር መታገስ። የነቢያት ሁሉ ቁንጮና አለቃ ነቢይ መሐመድ ናቸው። የእሳቸውም ህይወት ከነዚህ ነቢያት ለየት ያለ አልነበረም። ተመሳሳይ ሲወለዱ የቲም ሆነው ተወልደዋል። ከጊዜ በኋላ እናታቸውን አጥተዋል። ብዙም ሳይቆዩ አጎታቸውን አጥተዋል። ብዙም ሳይቆዩ አያታቸውን አጥተዋል። ከዛ በኋላ የመካ ህዝቦች ጨካኞች ሆነው አይነን እንዳላይ ብለዋቸው በተኙበት ቤታቸው ላይ ንገርላቸውን ሰው ልከዋል። ሌላ ሀገር ተሰደው ሲሄዱ እዛ ሀገር ካሉ ሰዎች ጋር ተመሳጥረው ወደዚህ ላኩ ብለዋል። መሐመድን በህይወት ያለው ይሞቶ አንገቱን ቆርጦ ያመጣልን ሰው 100 ግመል እንሰጣለን ብለዋል። ዱንያ ላይ አንድ ቀን እንኳ ሰላም እንዳያገኙ ለማድረግ ከግራም ከቀኝ ከውስጥም ከውጭም ጥረት አድርጋ ወላከን ከጊዜ በኋላ አላህ ፈረጁን ሰጣቸው። በብዙ ሺህ ሰራዊቶች ታጅበው አባረው ያጧቸው የመካ ሙሽሪኮች ያዩ ወደ መካ ገብተዋል። ድል አድርገው ነፍስ ፈትህ ተብላ ከሞቱ በኋላ ግን ይበልጥ የሳቸው ዓላማ የለፉለት የደከሙለት ዓለምን አጥለቅልቋል። የሚበሉት አልነበራቸው። ለወራት ቴምርና ውሃን ብቻ የሚበሉበት ሁኔታ ነው። ተርበው ሆዳቸው ላይ ድንጋይ የሚያስሩበት ሁኔታ ነው። ማን ነው ከለላም የሆነኝ የጌታዬን ቃል እንዳደርስ ብለው ለህይወታቸው ላሰግተው ይጠብቀኝ ሰው ከለላም የሆነልኝ ሰው ያሉ ሰው የሚለምኑበት ሁኔታ አሳልፈዋል። ማንም በማይፈራበት በማይሰጋበት ጊዜ እንድሰጋ እንድፈራ ተደርጌያለሁ ብለዋል ሰላተ ወሰለም። ከጊዜ በኋላ ግን አላህ ተባረከ ወተዓላ ዲናቸውን የበላይ በማድረግ እሳቸውን የበላይ አድርጓቸዋል። በየአዛኑ አሽሀዱ አነ ሙሐመድን ረሱሉላህ ይባል። በየኹጥባው ስማቸው ይጠራል። በየኒካሁ ስማቸው ይጠራል። ሰው ሲወለድ አዛን ሲባል ስማቸው ይጠራል። ሞቶ ሲቀበር ስማቸው ይጠራል። አላህ ተባረከ ወተዓላ ያደረጋቸው ነገሮች ሁሉ ለኸይር እንደሆነ ልናውቅ ከሽግግር በኋላ ድል አለ ብለውናል ነብይ ሰለላሁ ዐለይሂ ወሰለም። ይሄን ልናምን በመከራ ጊዜ ልንሰበር ልንታገስ ይገባናል። اللهم اعز الاسلام والمسلمين واذل الشرك والمشركين ودمر اعداءك اعداء الدين. اللهم ارفع عنا الوباء والبلاء. اللهم ارفع عنا الوباء والبلاء وسائر الفتن. اللهم انا نسالك العفو والعافيه في الدنيا والاخره. اللهم انا نسالك العفو والعافيه في الدنيا والاخره. اللهم انا نسالك العفو والعافيه في الدنيا والاخره. اللهم عافنا في ابداننا.
اللهم عافنا في أسماعنا وأبصارنا وقواتنا. اللهم إنا نسألك موجبات رحمتك وعزائم مغفرتك والسلامة من كل إثم والغنيمة من كل بر، ونسألك الفوز بالجنة والنجاة من النار. اللهم اجعلنا مع الصابرين، اللهم اجعلنا مع الصابرين، اللهم اجعلنا مع الصابرين. اللهم ارزقنا الصبر والشكر يا رب العالمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلي اللهم على نبينا محمد وعلى آله وصحبه وسلم تسليما كثيرا. آمين، والحمد لله رب العالمين.